የምድራችን ስድስቱ ሀብታም ሙዚቀኞች የዓለምን ህዝብ እንደ አንድ ከሚያግባቡት ነገሮች መካከል ሙዚቃ ዋነኛው ነው። በዚሁ ምክንያትም በዘርፉ ውስጥ ትሪሊየን ዶላር የሚገመት ገንዘብ ይንቀሳቀሳል። በተለይም በምዕራቡ ዓለም ሙዚቃ የሚያንቀሳቅሰው ገንዘብ እጅጉን እየተጋነነና የሚያስደነግጥ ነው። ሙዚቀኞች በአንድ ዘፈናቸው ብቻ ሚሊዮን ዶላሮችን ማፈስ ከጀመሩ ውለው አድረዋል። ታዲያ በዚሁ ጊዜ በሙዚቃው ዓለም ቢሊዮን ዶላሮችን በማፈስ ቢሊዮነር ከሆኑ ከዓለማችን ባለሀብት ሙዚቀኞች መካከል ስድስቱን እንመልከት። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ ሰብስክራይብ በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮን ቀለል አድርጋችሁ ላይክ በማድረግ ጀምሩት። ስድስተኛ፣ ቴይለር ስዊፍት። በውበቷ ከአሜሪካ ሴት ሙዚቀኞች መካከል ከቀዳሚዎቹ ተርታ ትቀመጣለች። ቴይለር አሊሰን ስዊፍት የተወለደችው በ1989 በሀገር አሜሪካ ውስጥ ነው። አሁን ላይ 34 ዓመቷ ሲሆን ከልጅነቷ ጀምሮ ሕይወቷን በሙዚቃ ውስጥ አሳልፋለች። በሙዚቃው ዓለምም ባሳለፈቻቸው ዓመታት በሚሊዮን የሚቆጠሩ ተከታዮችን አፍርታለች። ከሙዚቃው በተጨማሪም በበርካታ ፊልሞች ላይ በመተወን ትታወቃለች። ዘፈኖቿ ጠንከር ያሉና ፖለቲካዊ ይዘት ያላቸው የሚመስሉም ናቸው። ቴይለር እስካሁን ድረስ በርካታ ባሎችን አግብታ ብትፈታም ምንም አይነት ልጅ ግን አልወለደችም። በዚህ ሰዓትም ከታዋቂው የእንግሊዝ አክተር ጆሴፍ ማተው ጋር ተጋብተው እየኖሩ ይገኛል። በፍቅር አብረው 8 ዓመታትን ቢያሳልፉም እነዚህ ታዋቂ ጥንዶች አንድም ልጅ ግን አልወለዱም። ቴይለር እጅጉን ተከፋይና በዓመት ከፍተኛ ገቢን ከሚያገኙ ሙዚቀኞች መካከል አንዷ ናት። ይኸውም ይህች ዘፋኝ ለአንድ ኮንሰርት ብቻ በትንሹ 14 ሚሊዮን ዶላር ይከፈላታል። እሱ ብቻ ሳይሆን ቴይለር ለአንድ ማስታወቂያ ብቻ እስከ 5 ሚሊዮን ዶላር ድረስ ትጠይቃለች። በተጨማሪም ዘፋኟ ከዩቲዩብ ከፖለቲከኞችና ከተለያዩ ቦታዎች በየወሩ በሚሊዮን ዶላር ገቢ ታገኛለች። በዚህም አሁን ላይ 1.1 ቢሊዮን ዶላርን በመያዝ ከዓለም ባለሀብት ሙዚቀኞች መካከል በስድስተኛ ደረጃ ላይ ተቀምጣለች። ከሴት ሙዚቀኞች ውስጥ ደግሞ ከፍተኛ ገቢን በመያዝ በሁለተኛ ደረጃ ላይ ትገኛለች። አምስተኛ፣ ፖል ካርትኔይ። ባለሀብት ከሆኑ ዘፋኞች መካከል በአምስተኛ ደረጃ ላይ የተቀመጠው እውቁ የ81 ዓመቱ አዛውንት ፖል ነው። ፖል በተለይም ቤዝ ጊታርን በመጫወት ይታወቃል። ተወልዶ ያደገው በእንግሊዟ ከተማ ሊቨርፑል ውስጥ ሲሆን ፒያኖና ቤዝ ጊታርን መጫወት የጀመረውም ከልጅነቱ ነበር። አባቱ የጃዝ ሙዚቃ ተጫዋች ስለነበር ወደ ሙዚቃው ዓለም በቶሎ ለመቅረብ አልከበደውም። በዚህም በቶሎ ወደ ሙዚቃው በመግባት ራሱን አዳብሯል። ለበርካታ ዘፋኞችም የሙዚቃ ግጥምን መጻፍ ችሏል። ይኸውም ፖል 32 የሚጠጉ እሱ የሰራቸው ሙዚቃዎች 100 ምርጥ የቢልቦርድ ሙዚቃ ዝርዝር ውስጥ ገብተዋል። በተጨማሪም ይህ እውቅ ዘፋኝ 2 አሜሪካን አዋርድ፣ 8 ብሪት አዋርድ፣ 18 ግራሚ አዋርድንና ሌሎች ከ10 የበለጡ ሽልማቶችን በዘፈኑ ማሸነፍ ችሏል። በተጨማሪም በዘፈኖቹ ከዓለም ቢሊዮነሮች ስም ዝርዝር ውስጥ መግባት ችሏል። ፖል ለአንድ ኮንሰርት ብቻ ከ6 ሚሊዮን ዶላር በላይ ይጠይቃል። በሚሊዮን የሚቆጠሩ የአልበም ቅጂዎችን በመሸጥም ይታወቃል። ከዚህ ውጪም ፖል ታዋቂ የቢዝነስ ሰውም ነው። በዚህም በአሁኑ ወቅት ፖል 1.3 ቢሊዮን ዶላር ገንዘብን በመያዝ ከዓለም ቢሊዮነር ዘፋኞች መካከል በአምስተኛ ደረጃ ላይ ተቀምጧል። አራተኛ፣ አንድሬው ሎይድ ዌበር። እንግሊዛዊ እውቅና ተወዳጅ ሙዚቀኛ ነው። አንድሬው ሎይድ የተወለደው በ1948 ሲሆን በዚህ ጊዜም የ76 ዓመት ሽማግሌ ነው። ሙዚቃን የጀመረው ገና በ9 ዓመቱ ሲሆን የራሱን ሙዚቃ ግጥም በመጻፍም ይታወቃል። በሀገር እንግሊዝና ዓለም ላይም በሚሊዮን የሚቆጠሩ ተከታዮችን ያገኘው ገና በልጅነት ዕድሜው ነው። 3 ሚስቶችን አግብቶ የፈታው ይህ እውቅ ሙዚቀኛ የ5 ልጆች አባትም ነው። አንድሬው ሎይድ ከሙዚቃው በተጨማሪ በፊልም መድረኮች ላይም ዝናን ማትረፍ የቻለ ነው። ታዲያ ይህ ምርጥ አርቲስት በስራዎቹ 1 አካዳሚክ አዋርድ፣ 3 ግራሚ አዋርድን፣ 6 ቶኒ አዋርድን ጨምሮ ሌሎች ከ4 የበለጡ ሽልማቶችን በተደጋጋሚ ማሸነፍ ችሏል። ዓለም ላይም ውድ ከተባሉ አርቲስቶች መካከል አንዱ ነው። አንድሬው ለአንድ መድረክ ከ3 ሚሊዮን ዶላር በላይ እንዲከፈለው ይጠይቃል። በትልልቅ መድረኮች ላይም ክፍያው እስከ 15 ሚሊዮን ዶላር ድረስ ከፍ ሊል ይችላል። ከዚህ ውጪም ከፍተኛ አልበምን ይሸጣሉ ከተባሉ አርቲስቶች መካከል ስሙ ሰፍሯል። ይህ ሙዚቀኛ በዚህ ሰዓትም ሀብቱ ከ1.3 ቢሊዮን ዶላር አልፏል። ይህም ከዓለም ሀብታም ሙዚቀኞች መካከል በ4ኛ ደረጃ ላይ እንዲቀመጥ ያደርገዋል። ሶስተኛ፣ ሪሃና።
በርካቶቻችሁ ሪሃናን በደንብ ታውቃታላችሁ። ይህች ዕውቅ ሙዚቀኛና የፊልም አርቲስት የተወለደችው በ1988 እጅጉን ትንሽ በሆነችው ሀገር ባርባዶስ ውስጥ ነው። አሁን ላይ የ36 ዓመት ወጣት ስትሆን ሙዚቃንም ገና በልጅነት እድሜዋ ጀምራለች። ሪሃና ድሬክን ጨምሮ ሌሎች 7 ዘፋኞችን ፍቅረኛ አድርጋቸው በመጨረሻም ተለይታቸዋለች። በዚህ ጊዜም ሮኪ የተባለን አሜሪካዊ ራፐር አግብታ 2 ልጆችን ወልዳለች። ሪሃና ከሙዚቃዎቿ በተጨማሪ በሀገር አሜሪካ የሴት መዋቢያዎችን በማምረት የሚታወቀው ፌንቲ ቢዩቲ ድርጅት ባለቤትም ናት። ይህም አሜሪካ ውስጥ ከሚገኙት ጥቂት ሴት የቢዝነስ ሰዎች ውስጥ እንድትመደብ ያደርጋታል። ሪሃና በዘፈን ስራዎቿም ቢሆን ሚሊዮን ዶላሮችንና በርካታ ሽልማቶችን ማግኘት ችላለች። ከሽልማቶቿ መካከልም 13 አሜሪካን ሚውዚክ አዋርድ፣ 12 ቢልቦርድ አዋርድ፣ 9 ግራሚ አዋርድን ጨምሮ ሌሎች ከ8 የበለጡ የሽልማት መድረኮችን በተደጋጋሚ ማሸነፍ ችላለች። በአጠቃላይም ሪሃና በሚያስገርም መልኩ ከ181 የበለጡ ሽልማቶችን መውሰድ ችላለች። ሪሃና ከዘፈን ስራዎቿ ሚሊዮን ዶላሮችን የምታፍስ ሲሆን ይህች አርቲስት ለአንድ ኮንሰርት ብቻ ከ8 ሚሊዮን ዶላር የበለጠ ገንዘብን ትጠይቃለች። በተጨማሪም በሚሊዮን የሚቆጠሩ የአልበም ቅጂዎችን በመሸጥ ትታወቃለች። ታዲያ ይህች አርቲስት አሁን ላይ በአጠቃላይ ሀብቷ ከ1.4 ቢሊዮን ዶላር በልጧል። ይህም ከዓለም ባለሀብት ሙዚቀኞች መካከል በ3ኛ ደረጃ ላይ፣ ከሴቶች ደግሞ በ1ኛ ደረጃ ላይ እንድትመደብ ያደርጋታል። 2ኛ ቦኖ። ሙሉ ስሙ ደግሞ ፖል ዴቪድ ይባላል። የአይሪሽ ዜግነት ያለው እውቅ ሙዚቀኛ ነው። ከሙዚቃ ውጪ ፖለቲካ ላይ ባለው ከፍተኛ እንቅስቃሴ ይታወቃል። ቦኖ የተወለደው በ1960 በሀገር አይርላንድ ሲሆን በዚህ ሰዓትም የ64 ዓመት ጎልማሳ ነው። ቦኖ እናቱ የአይሪሽ ቤተ ክርስቲያን ተከታይ ስትሆን አባቱ ደግሞ የሮም ካቶሊክ ተከታይ ነው። ታዲያ ቦኖ ወደ 2 ቤተ ክርስቲያናት እየገባ የተማረ ሲሆን በሃይማኖትም ጠንካራ የተባለ ሰው ነው። በዚህም አብዛኞቹ ሙዚቃዎቹ ሃይማኖት ነክ የሆኑ ናቸው። ቦኖ ሚስቱ አሊሰን ስቴዋርት የምትባል ሲሆን ገና ትምህርት ላይ እያለ ነበር ያገኛት። ታዲያ ታዋቂ ከመሆኑ በፊት ያገኛት ሚስቱ አሁን ድረስ 4 ልጆችን ወልደው አብረው እየኖሩ ይገኛል። ቦኖ እዚህ ደረጃ ላይ እንዲደርስ የእሷ ድጋፍ ከፍተኛ መሆኑን ይናገራል። ታዲያ ይህ ተወዳጅ አርቲስት በስራዎቹ በርካታ ገንዘብንና ሽልማቶችን ማትረፍ ችሏል። ቦኖ ካገኛቸው በርካታ ሽልማቶች መካከል 22 ግራሚ አዋርድን፣ 2 ጎልደን ግሎብ አዋርድን፣ ከፈረንሳይ መንግስት ደግሞ ሌጊዮን ሆነር የተባለ ሽልማትን ጨምሮ ሌሎች እጅጉን በርከት ያሉ ሽልማቶችን በማግኘት ዓለም ላይ በርካታ ሽልማቶችን ካገኙ ምርጥ ሙዚቀኞች መካከል ከዋናዎቹ ተርታ ተሰልፏል። ቦኖ በአልበም ሽያጭም ቢሆን ሚሊዮን ዶላሮችን ማፈስ የሚችል ነው። ከዚህ በተጨማሪም ታዋቂ የቢዝነስ ሰው ነው። ታዲያ ቦኖ አሁን ላይ ሀብቱ 1.8 ቢሊዮን ዶላር ደርሷል። ይህም ዓለም ላይ ሀብታም ከተባሉ ሙዚቀኞች መካከል በ2ኛ ደረጃ ላይ እንዲቀመጥ ያደርገዋል። 1ኛ ጄይዚ። ሙሉ ስሙ ሻውን ኮሪ ካርተር ይባላል። የተወለደው በ1969 በሀገር አሜሪካ ኒውዮርክ ከተማ ውስጥ ሲሆን ዓለም ላይ ተወዳጅ መሆን የቻለ ሙዚቀኛ ነው። ጄይዚ ጄፍ ጃም የተባለ የሙዚቃ ድርጅት ፕሬዝዳንት ሆኖም ለረጅም ዓመታት አገልግሏል። ከዛ በኋላም ሮክ ኔሽን የተባለ የራሱን ድርጅት ማቋቋም ችሏል። ጄይዚ የታዋቂው አቀንቃኝ ቢዮንሴ ባል ሲሆን 2 ጥንዶች፣ 1 ወንድና 2 ልጆችንም አፍርተዋል። በሀገር አሜሪካም የመጀመሪያው ምርጥ ራፐር ነው። በስራዎቹም ግራሚ አዋርድን፣ ኤምቲቪ ሚውዚክ አዋርድን፣ ቤት አዋርድን ጨምሮ ከ30 በላይ ሽልማቶችን ማሸነፍ የቻለ ነው። ታዲያ ይህ እውቅ ሙዚቀኛ በሀብቱ ዓለም ላይ ከሙዚቀኞች የደረሰበት የለም። ያውም ጄዚ በአሁኑ ሰዓት ከ2.4 ቢሊዮን ዶላር የበለጠ ገንዘብ አለው። ይህም ከዓለም ሀብታም ሙዚቀኞች መካከል የመጀመሪያ ያደርገዋል። ውድ የዜና አዲስ ተከታታዮች፣ ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ ሰብስክራይብ በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። 1ኛ ጄይዚ፣ ሙሉ ስሙ ሻውን ኮሪ ካርተር። ዜና አዲስ ሁሌም አዲስ።